የተባበሩት መንግስታት የደቡብ ሱዳንን እርምጃ አወደሰ። ተመድ ደቡብ ሱዳን ዓለም አቀፉን የህፃናት መብት ጥበቃ ድንጋጌን ማጽደቋንም አወድሷል። የተመድ የህፃናት መብት ጥበቃ ኮሚቴ በያዝነው ሳምንት ባወጣው መግለጫ እንዳስታወቀው ከሆነ ደቡብ ሱዳን የህፃናት መብት ጥበቃ ድንጋጌን በመፈረም 195ኛ የዓለም ሀገር ለመሆን በመብቃቷ እርምጃዋን አወድሷል። የተመድ የህፃናት ጥበቃ ኮንቬንሽን በመላው ዓለም እጅግ በርካታ በሆኑ ሀገራት የጸደቀ ሰነድ ሲሆን የዛሬ 25 ዓመታት እንደ ፈረንጆቹ በ1989 ዓ.ም ነበር የጸደቀው። አሁን ላይ የእርስ በርስ ጦርነት የምትታመሰው ደቡብ ሱዳን ይህንን ድንጋጌ መቀበሏ ሀገሪቱን ወደፊት የሚረከቡ ህፃናት ደህንነታቸው ተጠብቆ እንዲያድጉ ለማድረግ አንድ ትልቅ እርምጃ ነው ሲል ተመድ የደቡብ ሱዳንን እርምጃ አድንቋል።